በጣም ብዙ ስጠይቁ የነበረው ጥያቄ እዚህ ላይ ብቻ አይደለም አክቹሊ ቲክቶክ ላይም ጭምር እሱ ምንድነው እንዴት ነው ገንዘባችንን ማኔጅ የምናደርገው ገንዘባችን ላይ እንዴት ነው ሞር ካሽስ የምንሆነው ነው። ስለዚህ ዛሬ እኔ ፐርሰናሊ እንዴት አድርጌ ገንዘቤን ማኔጅ እንደማድረግ አሳያችኋለሁ ሊትራሊ እያንዳንዱን ስቴፕ። ስለዚህ አይ ሆፕ ሁላችሁም ይሄን ቪዲዮ እስከመጨረሻ ድረስ እንደምትከታተሉ at the end of this video ደግሞ አንድ ቦነስ ከእናንተ ጋር ሼር አደርጋለሁ። Okay, so when it comes to ገንዘብ ብዙዎቻችን የራሳችን የሆነ ዲሲፕሊን አለን and የራሳችን የሆነ ደግሞ አስተሳሰብ አለን። so እውነቱን ለመናገር ብዙዎቻችን የገንዘብ ችግር አለብን። I know like ኑሮም ኢኮኖሚው ምናምን ተደምሮ ነገር ግን መልሱ አንድ ነው ለዚህ ችግራችን። እሱ ምንድነው? አንደኛ ወይ ገንዘባችሁን ሴቭ ማድረግ ልመዱ፣ አለበለዚያ ደግሞ የምታገኙትን ገንዘብ አስጨምሩት ወይም ደግሞ ስትሪም ኦፍ ኢንካማችሁን ብዙ አድርጉት። so ይሄን ነገር ምን ለማለት ፈልጌ ነው? እያንዳንዳችን ኢኮኖሚ ላይም ሲመጣ የራሳችን ላይፍ ላይ ሲመጣ ገንዘባችን ላይ ዲሲፕሊን ከሌለን ምንም ያህል ገንዘብ ሜክ ብናደርግ ፖይንትለስ ነው። so አንድ ጥያቄ ልጠይቃችሁ። የመጀመሪያ ደሞዛችሁን ስትቀበሉ ስንት ነበር and አሁን ደግሞ ደሞዛችሁ ስንት ነው? ከዛ በፊት ላይ እንዴት ነበር ኑሯችሁ and አሁን ደግሞ ኑሯችሁ እንዴት ነው? ምክንያቱም እንበለና አንድ ሰው የሚከፈለው 1000 ብር ቢሆንና ሌላ ሰው ደግሞ 10000 ብር ቢከፈለው 1000 ብር ያለው ሰው እንደ 1000 ብር እንዳለው ሰው መኖር ይጀምራል and 1 ሚሊዮን ብር ያለው ሰው ቢያንስ ልክ እንደዛው ነው። so ምን ለማለት ፈልጌ ነው? ገንዘብ ሲኖረን እንዲሁም ወጫችንም ወይም ደግሞ ቀዳዶቻችን በዛው ልክ እየጨመሩ ይሄዳሉ። ስለዚህ it all comes down to your mindset። ምክንያቱም እኔ የመጀመሪያ ደሞዜ ሲከፈለኝ ካልተሳሳትኩ it was around 500 ብር and አሁን ላይ ደግሞ በጣም ብዙ ነው የማገኘው። ስለዚህ ምንም የተለየ ነገር የለም እውነቱን ለመናገር። ምክንያቱም የዛን ጊዜም ገንዘቤን ሳገኝ I know how to manage it። yes I know 500 ብር ነው ልትስቁ ትችላላችሁ፣ ግን trust me I know how to manage 500 ብር and አሁንም ደግሞ ያለኝን ገንዘብ I know how to manage። ስለዚህ እስቲ ብዙ አላውራ፣ እንዴት አረጋችሁ ማኔጅ እንደምታደርጉ ገንዘባችሁ አንዳንድ ቲፖች ይላጋችሁ። so የመጀመሪያው ቲፕ ምንድነው? የሚያስፈልጋችሁ ላይ ግዴታ የሚያስፈልጋችሁ ነገር ላይ ብቻ ስፔንድ አድርጉ ገንዘባችሁን እንጂ የምትፈልጉት ነገር ላይ አይሆን። ምን ለማለት እንደፈለኩኝ ላስረዳችሁ። እንበለና አንድን ነገር ገንዘብ ስታገኙ የሚያስፈልጋችሁ ነገር ምንድነው? ማለትም ያን ነገር ካልገዛችሁት ወይም ደግሞ ያ ነገር ህይወታችሁ ውስጥ ካልመጣ በስተቀር ህይወታችሁን ሊያከብደው የሚችለው ነገር ምንድነው? ለምሳሌ አሁን የቤት ኪራይ ካልከፈላችሁ ህይወታችሁ ሊትራሊ አደጋ ላይ ነው አይደል የሚወርቀው። ሁለተኛ ደግሞ ላይክ አስፔዛ and የተለያዩ ነገሮች ማለት እንችላለን እንደነ መብራት፣ ውሃ የመሳሰሉ ለህይወት በጣም አስፈላጊ የምንላቸው ነገሮች። ለእነዚህ ነገሮች ገንዘባችሁን ማውጣታችሁ ግድ ነው። ስታወጡ ግን የመጀመሪያ ስፖንሳችሁ ሊሆን የሚችለው ለምትፈልጉት ነገር ሳይሆን ለሚያስፈልጋችሁ ነገር ይሁን። ደግሞ የምንፈልገው ነገር ምንድነው ካላችሁ፣ ለምሳሌ አሁን በየወሩ ልብስ መግዛት አይጠበቅባችሁም and እውነቱን ለመናገርም በየ3 ወሩም ልብስ መግዛት አይጠበቅባችሁም and let me be clear በየ6 ወሩም actually ልብስ መግዛት አይጠበቅባችሁም። ምክንያቱም አንደኛ ገንዘባችሁንና ኢኮኖሚያችሁን ራሳችሁ ናችሁ የምታውቁት። ስለዚህ ብዙ ገንዘብ የምታገኙ ከሆነና ብዙ ወጪ ከሌለባችሁ yes እንደፈለጋችሁ አድርጉ። ነገር ግን ገንዘባችሁ ላይ ሲሪየስ መሆን የምትፈልጉ ሰዎች ካላችሁ ይሄ ምክር ለእናንተ ነው። in anything ቢሆን አስፈላጊ ነገር ላይ መጀመሪያ አውጡ። ሁለተኛው ነገር ላይ ግን እናንተ የምትፈልጉት ነገር ከሆነ እና necessary ከሆነ። ሁለተኛ የምሰጣችሁ ቲፕ ደግሞ ምንድነው? ገንዘባችሁን ከማግኘታችሁ በፊት ፕላን አድርጉ። now እኔ ፐርሰናሊ actually ገንዘቤ ከመምጣቱ በፊት already አፕ አለኝ የምጠቀመው። እዛ ላይ ሄጄ ስኬጁል አድርጋለሁ። ምን ያህል ያስፈልገኛል፣ ምን ያህል ማውጣት አለብኝ፣ በዚህ ወር ውስጥ ምን ያህል ነው ወጪ፣ ምን ያህል ነው ገቢ፣ እያንዳንዱ ነገር አይኒት ነው። ምክንያቱም የማገኘው ገንዘብ እንዴት እንደሆነ ስለማውቅ። ስለዚህ እያንዳንዱ ነገር ገንዘባችሁ ለምን 10 ብር ጭምር አይሆንም፣ እያንዳንዱ ነገር ከማግኘታችሁ በፊት ፕላን አድርጉት። የዚህን ጊዜ አእምሯችሁ ሬዲ ይሆናል። ላይክ አንዳንድ ሰው ታውቃላችሁ ገንዘብ ሲያገኝ ኢምፖልስሊ ዝም ብሎ ገንዘቡን ያወጣል። ማለትም ለምሳሌ እንበልና ዛሬ ደሞዝ ቀን ከሆነ መንገድ ላይ ስትሄዱ አንድ ልብስ አያችሁ፣ ይሄን ልብስ መግዛት እፈልጋለሁ። ሶ ምንም እኮ አላቀዳችሁበትም or ደግሞ አእምሯችሁን ጭራሽ አላሰበም። ስለዚህ ከመሬት ተነስታችሁ ያንን ነገር ትገዛላችሁ ማለት ነው which is a big no no። ምክንያቱም ሁላችንም እዚህ ነገር ላይ ሲመጣ በተለይ ገንዘብ ላይ you have to be cautious። ምክንያቱም እያንዳንዱ የምታደርጉት ነገር በመጀመሪያ እንደዛ ላባችሁን ጠብ አድርጋችሁ ያመጣችሁትን ገንዘብ ለምን ብላችሁ። ስለዚህ you have to be mindful። ለዚህም ነው ገንዘባችሁን ከማግኘታችሁ በፊት ፕላን አድርጉ። በዚህ ወር ይሄን ያህል ለማግኘት አስቤያለሁ፣ ደን ከማገኘው ውስጥ ይሄን ያህል ወጪ አለኝ፣ ይሄን ያህል ሴቭ አለኝ፣ ይሄን ያህል ዕዳ ከፍላለሁ፣ ደን ይሄን ያህል ይቀረኛል። እያንዳንዱን ነገር ጀስት ፕላን አድርጉት። አእምሯችሁ የዚህን ጊዜ ሬዲ ይሆናል and ቀጥሎ ምን ማድረግ እንዳለበት ያውቃል ማለት ነው። ሶስተኛው ደግሞ ባንክ ቤት ውስጥ ካላችሁ ገንዘብ 20%ን ብቻ ወጪ ላይ አውሉት።
አክቹሊ ይሄን ንግግር የሰማሁትኝ በጣም ፌመስ ከሆነና በጣም ወልዚ ከሚባሉ ሰዎች መካከል አንዱ ነውና ምንድነው ፖድካስት ላይ የተናገረው እኔ የማውጣው ገንዘብ ደስ እንዳለኝ አይደለም ነገር ግን አለ ባንክ አካውንት ውስጥ ካለው ውስጥ 10% ብቻ ነው ስፔንድ የማደርገው ሶ ምን ለማለት እንደፈለገ ነው በምሳሌ ላስረዳችሁ ሌትስ ሴይ እንበለና አንድ መኪና መግዛት ጀመረ and let's say ያ መኪና 1 ሚሊዮን ብር ነው ምሳሌ ነው ስለዚህ ባንክ አካውንት ውስጥ ቢያንስ እንኳን 10 ሚሊዮን ብር ሊኖር ይገባል ማለት ነው ሶ ይሄ አክቹሊ በጣም ቀላሉ ሜተድ ነው ምክንያቱም ብዙ ጊዜ የምናገኘው ገንዘብ ሴት ብናደርግ ሴቭ ካደረግነው ደግሞ ቢያንስ እንኳን የሆነሽ ፐርሰንት ራሳችን አቅደንልን ይልሻል ዳዝንት ማተር 20% የሚሆን 10% 30% 50% it really doesn't matter ነገር ግን አትሊስት ገንዘባችንን ስናወጣ ሊሚት ሊኖረው ይገባል ሶ ሌትስ ሴይ እንበለና እኔ ባንክ አካውንት ውስጥ 1 ሚሊዮን ብር ቢኖር ግዴታ እንዳለ 800 ሺህ ብሩን በአንድ ጊዜ መጨረስ አለብኝ ማለት አይደለም ሶ ሌትስ ሴይ እንበለና ለሆነ ነገር አስፈልጎኝ ቢያንስ እንኳን 200 ሺህ ብሩን ካወጣው then at least የሆነ 100 ሺህ ብሩን እንኳን የሚተካ ነገር ሊኖረኝ ይገባል ቢያንስ እንኳን የሆነሽ ነገር እስከምትጠጋጋ ድረስ ማለት ነው ምክንያቱም እውነቱን ለመናገር ባንክ አካውንት ውስጥ ገንዘብ ቢኖረንና ሴቭ ያደረግናቸው ነገሮች ቢኖሩን አይጎዳንም ይጠቅመናል እንጂ ሶ ያንን ተከትለው የሚመጣ ግን ብዙ ጥያቄዎች አሉ እሱ ምንድነው ገንዘብን ሴቭ ባደርግ ይሻላል ወይንስ ደግሞ ባወጣው ይሻላል እሱን ይሄ ቪዲዮ መጨረሻ ላይ አስረዳቸዋለሁ አራተኛው ደግሞ change your lifestyle like በጣም easily ህይወታችሁን ቀይሩት I mean lifestyleአችሁን ቀይሩት ሶ አብዛኞቻችን ስራ በመንሄድበት ሰዓት ምሳ ሰዓት አለ ምሳ ግን ውጪ እንበላለን ውጪ ስንት ብር ነው የምታወጡት ካልኩሌት አድርጉት እነዚህ አይነት ነገሮች ባህሪ ካለብን actually እቤት ውስጥ ኩክ እናድርግ የቤት ምግቦችን ይዘን እንሂድ and አላስፈላጊ የሆኑ እንደነ ማኪያቶ ቡና ሻይ ምናምን እየወጣን ስናክ የምናደርጋቸው ነገሮች እንቀንስ basically lifestyleአችንን እንቀይር ሶ ከነዚህ ውስጥ actually አንዱ ምንድነው ሪከመንድ ማደርጋችሁ ውጪ ገዝታችሁ አሁን እኔ ፐርሰናሊ ልክ ወሩ ሲገባ ገንዘብን ስፔንድ አደርጋለሁ ምናምን ብያቸዋለሁ አይደል ቅድም ስለዚህ ይሄ የአስቤዛ ገንዘብ አለች እዛ ቦታ ላይ በዚህ ወር ውስጥ ምን ነገሮችን ምግብ ለመብላት አስቤያለሁ ስለዚህ ያንን ነገር ደግሞ ለመስራት ምን ነገሮች ያስፈልጉኛል ቀድሜ ካልኩሌት አደርጋለሁ ስለዚህ እያንዳንዱ ነገር ገንዘብ ይሄን ያህል ካልኩ በኋላ አቴንድ ኦፍ ዘ ዴይ ኩክ አድርጌ አስቀምጣለሁ ላይክ በሳምንት አንዴ ሊሆን ይችላል or it really doesn't matter ስለዚህ የዚህን ጊዜ ጠዋት ምሳና ራት I know what to eat ገንዘቤን ይቀንስልኛል ሁለተኛ ጊዜን ይቀንስልኛል and ሶስተኛ ጤናማ የሆነ ነገር እበላለሁ ማለት ነው and not to mention ደግሞ ፍሬሽ የሆነ ነገር yes I know ሄዶ መብላትን የመሰለ ነገር የለም ቀላል ነው ፍሬሽም ነው actually ቤትም ከምትሰሩት የተለያዩ ፋክተሮች አሉ ነገር ግን ላይፍ ስታይላችሁን ቀይሮ ቤታችሁ አንድ አፍታ ኩክ አድርጉና ብሉ የዚህን ጊዜ ውጪ የምታወጡትን ገንዘብ ቤታችሁ ኢንቨስት ማድረግ ትችላላችሁ ኢማጂን አድርጉ ውጪ ወጣችሁ 200 ብር ስፔንድ ከምታደርጉ ላይክ እቤት ግን ራሳችሁ 200 ብር የምትችል የሆነ ነገር ገዙ ይቀላቸዋል ብዬ አስባለሁ actually ይሄንን ስናገር ከዚህ በፊት እንዴት አድርጌ እኔ አስቤዛ እንደማውጣ ሼር አድርጌ ነበር ቲክቶክ ቪዲዮ ላይ እና በሳምንት ውስጥ actually የአስቤዛ ወጪ ከ300 እስከ 400 ብር ነው ራሴን ብቻ ችዬ ማለት ነው እሱም 400 ያልኳችሁ በጣም ብዙ ነገር ገዝቼ ማለት ነው ናው ይሄ actually ቤተሰብ ካላችሁ ብዙ ወጪ ካላችሁ አይሆንም እኔ ብቻዬን ስለሆንኩኝ ነው እንደዛ ስፔንድ የማደርገው ነገር ግን I don't know የሚጠቅማችሁ ከሆነም ያንን ቪዲዮ ማየት ትችላላችሁ or ደግሞ ከፈለጋችሁ እዚህ ኮሜንት ሴክሽን ላይ ጠይቁና ድጋሚ ለሱ ደግሞ ቪዲዮ ሰራላችኋለሁ ምክንያቱም it's really important ውጪ ወጣችሁ ገዝታችሁ ቤት ገብታችሁ መስራትን የመሰለ ነገር የለም ለጤናችሁም ሲቀጥልም ደግሞ ገንዘባችሁንም በዛው ልክ መቀነስ ትችላላችሁ እዚህ አንድ ሪከመንድ ማድረገው ነገር ደግሞ ምንድነው አብዛኞቻችን ቡና እንጠጣለን and አንዳንዶቻችን ላይ ደግሞ ሱስ እስከመሆን ድረስ ደርሷል በቀን ውስጥ 3-4 የምንጠጣ ሰዎች አለን ይሄንን ካፌ ኢንቴካችንን ወስቲ በውሃ እንቀይረው የዚህን ጊዜ ኢቭን ለኛም ጤና ነው ገንዘባችን ያን ያህል አይሆንም and የተለያዩ ነገሮችም አሉ ሲቀጥል ደግሞ ኢቭን ውሃ እንኳን ስንጠጣ የሚቀየር ኮዳ በትኖረን ይሻለናል instead of ውሃ ሄደን ከምንገዛ ምክንያቱም እሱም ሌላ ወጪ ስለሆነ by the way ይሄን ቪዲዮ የወደዳችሁት ከሆነ I would love it subscribe ብታደርጉ subscribe ካላረጋችሁ and like እና share ማድረግም እንዳትረሱ አምስተኛው ደግሞ ጊዜ እየጠበቃችሁ እቃ ለመግዛት ሞክሩ አንዳንድ ጊዜ የክረምት እቃዎች ብዙ ጊዜ ይወደዳሉ የበጋ እቃዎችን ከሆነ በዛው ልክ እንደዛው ይወደዳሉ ስለዚህ እኔ ፐርሰናሊ ሪከመንድ የማደርጋችሁ ምንድነው let's say እንበለና የክረምት ልብሶች በጋ ላይ ትንሽ ይረክሳሉ ስለዚህ በጋ ላይ ሄዳችሁ ግዙ የበጋ ልብሶች ደግሞ ክረምት ላይ ትንሽ ይረክሳሉ ስለዚህ የዛን ጊዜ ሄዱና ግዙ ምክንያቱም ወቅቱ ሲመጣ ኢኮኖሚውን በዛው ልክ ስለሚያድግ ማለት and ሌላኛው ደግሞ እቃዎችን ስትገዙ አንድ ጊዜ ለመግዛት ሞክሩ አስቤዛ አሁን ለምሳሌ ፓስታ ምናምን ስንገዛ አንድ አንገዛም አይደል ላይክ ብዙ ጊዜ ላይክ 2-3 እንገዛለን ስለዚህ እኔ ደግሞ ሪከመንድ ማደርጋችሁ ምንድነው ላይክ have a plan ካደረጋችሁ
ካላችሁ በኋላ ግን እንዴት ነው ያንን ነገር አንድ ጊዜ ለመግዛት ሞክሩ። እኔ ፐርሰናሊ አሁን በጣም ጥሩ ነገር ሰራው ብዬ የማስበው ምንድነው ጥርስ ብሩሽ ከዚህ በፊት ከነበረው የዛሬ ዓመትና አሁን ላይ ካለው ላይክ ከ100% በላይ እንደጨመረ የዛሬ ዓመት አክቹሊ እኔ ጥርስ ብሩሽ ሱፐርማርኬት ውስጥ ለዛውም 25 ብር ነበር የምገዛው። አሁን ላይ ግን አፓረንትሊ 100 ምናምን ብር ገብቷል which is በጣም ኢንሴን የሆነ ዋጋ ነው ያላቸው። ይሄ አክቹሊ በጣም ጥሩ ነገር አይደለም and ለኛም ኢኮኖሚያችን ጥሩ አይደለም። ስለዚህ የዛን ጊዜ ምንድነው ያደረኩት 25 ብር በነበረበት ሰዓት ወደ 6-7 ፓክ ነው ገዝቼ አንድ ላይ ገባሁት and ደግሞ በሳይንሱ ጥርስ ብሩሻችንን በ3 ወር አንዴ መቀየር አለብን። ስቲል አለኝ ማለት ነው አሁንም ድረስ 4 ምናምን ነው የተጠቀምኩት። ስለዚህ እናንተም ብትሆኑ እንደዚህ አይነት እድሎችን ስታገኙ በአንድ ጊዜ ለመግዛት ሞክሩ። ምክንያቱም አንደኛ መጠቀማችሁ አይቀርምና ከነዚህ ውስጥ አንዱ ደግሞ የሴቶች ንጽህና መጠበቂያ and we know እነዚህ ነገሮች ዋጋቸው እየጨመረ እንጂ በኋላ የሚመጣው እየቀነሱ አይመጡም። ስለዚህ አሁን ላይም ገንዘብ ካላችሁ ፕላን አድርጉበትና በአንድ ጊዜ ገዝታችሁ አስቀምጡ። የዚህን ጊዜ ለነዚህ ወጪዎች ወደፊት ምንም ዋጋው አይጨንቃችሁም ማለት ነው። ስድስተኛው ቲፕ ደግሞ የምሰጣችሁ ምንድነው እቃ ስትገዙ ፕሊዝ ቦታዎችን አጣሩ። yes I know አብዛኞቻችን ልብሱ ፑቲክ ውስጥ በጣም አሪፍ ሆኖ በመስታወት ሲቀመጥ ምናምን በቃ መግዛት እንፈልጋለን። ነገር ግን ዋጋው ምን ያህል ነው እራሳችሁ ታውቁታላችሁ። ስለዚህ እቃዎቻችሁን ስትገዙ ፕሊዝ buy somewhere that's cheaper እና በጣም ኤክስፔንሲቭ ያልሆነበት ቦታ። ይሄ ነገር ስናገር actually ለምግባችሁም ጭምር ነው። አስቤዛ ምናምን ስትገዙ አንድ ሪከመንድ ላድርጋችሁ የት እንደምትገዙ። በተለይ አስቤዛ ከሆነ የምታውቁት እንደሆነ አላውቅም፣ ወደ ሜክሲኮ አካባቢ በሽገቢያ የሚባል አለ። እዛ ነው እኔም አንዳንድ ጊዜ ሄጄ የምሸምተው። actually እዛ ላይክ በደርዘን ምናምን ነገር ስለምትገዙ you have to plan እያንዳንዱ ነገር። ግን trust me ከገዛችሁት በኋላ አንዴ በጣም ይጠቅማችኋል። ሲቀጥል ደግሞ እዛ ቦታ ላይ actually የምትገዙት እቃ በፋብሪካ ዋጋም ስለሆነ ለእናንተም ቤኔፊት ነው። ከዛ በተረፈ ደግሞ ልብሶች ላይ ሲመጣ yes አንዴ or ሁለቴ የተለያዩ ኤክስፔንሲቭ የሆኑ ቡቲኮች ሄዳችሁ ብትገዙ ምንም ማለት አይደለም። ነገር ግን ፐርሰናሊ እኔን ከጠየቃችሁኝ ሀዲድ ሄጄ ነው የምገዛው አልዋሻም። kind of የቦንዳ ልብሶችን በጣም ነው የምወደው፣ ምክንያቱም ፋሽናቸው ምናቸው አሪፍ ነው ምናምን ነገር and ጥንካሬያቸውም ጭምር እዛ የሆነ ማይረባ ልብስ ሄጄ ቡቲክ ውስጥ ከምገዛ ነገር ከሚቀደድና አንዴ ነው ከፍ ስታደርጉት ፀሐይ የምታሳይ አይነት ነገር ከምገዛ ይልቅ again ይሄን ነገር ስነግራችሁ ማንንም ጅድ እያደረኩ አይደለም። የፈለጋችሁት ነገር ማድረግ ትችላላችሁ። ለኔ ግን ፐርሰናሊ እንደዚህ አይነት ነገሮችን ማድረግ ይሻለኛል and who cares ደግሞ ዋናው አካል መሸፈኑንና ራሴን መጠበቅ ስለሆነ I really don't care ምንም ሆነ ምንም። ፕላስ ደግሞ ለብራንድ ስሞች ያን ያህልም አልጨነቅምም አያገባኝም። ይሄ just like የኔ ማይንድሴት ነው። ነገር ግን እናንተ ጋርም ሲመጣ አንዳንድ ጊዜ ለስም ብለን ብዙ ገንዘቦች እናወጣለን kind of የባህሪያችን ነው። ነገር ግን ይሄንን ማይንድሴት እንደምትቀይሩ ተስፋ አደርጋለሁ። ምክንያቱም በኋላ ላይ የእናንተ ገንዘብ እንጂ ወጣው ስም ገዛችሁ አልገዛችሁ ስም ያለው እቃ pointless literally pointless። ሰባተኛው ደግሞ የምመክራችሁ ምንድነው actually ከዚህ በፊት ሰርችበታለሁ። እሱ ምንድነው 50-30-20 ሩልን ተጠቀሙ። 50% እጅግ በጣም አስፈላጊ ለሆነ ነገር፣ 30% ደግሞ እናንተ ለምትፈልጉት ነገር፣ 20% ደግሞ ለሴቪንግ አስቀምጡት። ስለነዚህ ነገሮች actually ከዚህ በፊትም በዲቴል ነግሬያችኋለሁ and መኒ ማኔጅመንት ማለትም ገንዘብ ማኔጅመንት ላይ ገና አዲሶች ከሆናችሁ ይሄንን ሩል ብትጠቀሙ ይሻላል።